Seite, meine Desta. Seurata
Desta geta, yeni desta, yeni desta. Ay Jesus, bugün ayıldı azlı kendili. Bugün ayıldı az, bugün ayıldı azlı kendili. Bugün ayıldı az, bugün ayıldı azlı kendili. Ah, surata tra le cerese. Yelibe desta geta, yeni desta, yeni desta, Jesus.
Desta Jesuse Eunet neunet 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 Zelalemawi Desta Yemainetef Desta Beunet ayaltemerekoze Desta Hullegize yeminor Desta Fitin yemiafeka Desta Ustawi Desta Jesus neu Alleluia Alleluia Sinorem sainorem simmechim saimechim Ul gize be ulune tauste Amrun imyal salam na desta yegziabher menfes ye Christos menfes Oh ya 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 Era ra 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 basinara mose mirara ra Endo wenze mifes salam ያየሁ ተባንተ ነው ነፍሴ ረካችው ባንተ ነው ነፍሴ አረፈችው ባንተ ነው እውነተኛ እረፍት ያየሁ ተባንተ ነው እውነተኛ ሰላምና ደስታ ያየሁ ተባንተ ነው Alat bagenyuna Mawera yantin misgan Kelebe ebeder sili Amlak yante kebreli Alat bagenyuna Bawerao yante misgana Ilbe bedere sele Amlak yante kebrele Yekzia pierle Hallelujah. Give him glory. Praise God. Amen. Menum berillebet maynetef desta. Bir yaldegaggefo yezi alam sutota. Fitin yemiyabara, fitin yemiyafaka. Takallachu. Yesaw yelib huneta fit la itawaka. Ustu hazan kamulam fit light akalachu, fitu kaskasbulo, gloomy hono, worried hono, anxiety mortut, mununal zaritalachu, adel. Yes, so nerfs just a citizen, yes, so libust, desta, betelay, Bermunimial tamura koze, kamen fisk dus yemihon desta, yexabir desta, hallelujah. Miss Afsin Nagarminilal, befite yezalam fasa leila. In your but I'm clear on it. That's the English asa. In your presence is a fullness of joy. Because fullness, yeah, joy. Mulatu, yalla bet sefra malat yezaber presence. The manifested presence of God. Just bezaber lunas bemona chubicha. Desta benefsa chust ifasad. Malat amru complained liaragim maichelo. Bezo kuangwa tergumachu letaurus letenagarut.
የማትችሉት ደስታ ማለት ነው በምንም ላይ ያልተመረኮዘ ማለት ነው and I have tested this joy the joy of the spirit of god I have tested it in my life but I'm anxiety worry የነበረኝ ሰላም ያጣው የተቀበዘበዘ በቃ ጎጆዋ እንደፈረሰባት ወፍ የተቀበዘበዘ ነፍስ ያለኝ ሰው ነበርኩ የደስታን ሙላት ግን ያየሁት በኢየሱስ ነው የደስታን ሙላት the fullness of joy can you imagine I've seen it I've tasted it it's amazing እና ጌታን አሁን እንዳገኘው ሳላገኘው በፊት የነበረኝን ላይፍ እና አሁን ያለኝን ላይፍ ሳየው ምንም ላወዳድረው የምችለው የተለያየ ዓለም ነው ምን ማልችለው ማለት የሰማይ ከምድር እንደሚርቅ እንደዚህ የራቀን ምንም አይገናኝ የሚሰማኝ ኮንፊደንስ የሚሰማኝ ሰላም የሚሰማኝ ደስታ የሚሰማኝ እረፍት ልክ አዘ ስቲል ዋተር የሚፈስ በቃ የማይረብሽ ውሃ ያለ የሚፈስ ሰላም በውስጤ በአእምሮ ይወስጣል በነፍሴ ውስጥ ይፈሳል All because I belong to Jesus. Amen. And he belongs to me. Amen. I get him. And then we sit and go out and go out. Happiness, Marat. And then if it happens, Yarek, me met a gladness. Weim desta below you look at. Happiness. Joy, me balogit. Me leyo. በቃ አንተ የክርስቶስ ክርስቶስ ያንተ ስለሆነ ብቻ የሚመጣን ከመንፈስ ቅዱስ የሚመጣን Glory be to my King. Amen. Glory be to my Jesus. Amen. እና የልቤ ደስታ ጌታ የልቤ ደስታ ኢየሱስ ሚለው መዝሙር ይሄንን ጆይ ማጣጣም የጀመርኩ ጊዜ ጌታ ነክቶኝ ህይወቴን ለውጦ ሰው እንደዛፍ ሲወዛውዝ በመንፈሳዊ ህይወቴ እንደዛ ማይነበርኩ ህይወት ብለርድ የሆነ ፎጊ የሆነ ቢን ሰውዬ ግራ የተጋባው ቲኒጀር የነበርኩ ሰውዬ እንደገናም ዳሰሰው አጥርቶ ማየ ተብሎ እንደተጻፈ እንደገና ሲዳሰሰኝ አጥርቶ ሲያሳየኝ ሪሊጂየስ ከሆነ ህይወት ላይ በመንፈስ ውስጥ ናች አውት አድርጎ ሲያወጣ ወደ ክብር ከፍታ ወደ ተራራ ህይወቴን ሲያወጣ ይህንን ጆ ኤክስፒሪየንስ ሳደርግ በዛ ጊዜ ይዘመርኩት ይሄ ገጥማችሁ እንደሆነ አይታችሁ እንደሆነ አላቅም እኔ ድሮ ብር ኪሴ ላይ መግደል ሲጀምር ደስታዬም እኩል ይጎላ እኩል ወይኔ አንድ ሺህ ነበር 900 ሆነ የ900 ደስታ 700 የ700 ደስታ 500 የ500 ደስታ 50 ወረደ ቀነሰ ጌጁ የደስታ የጌጅ የቀነሰ የምርቆ ነው እኔ በጣም ነው የሚገርመኝ አሁን እኔ ኖረ አልኖረ በእውነት እኔ አለም የለም ሞላ አልሞላ መኖሩ ምን ይተዛ ይለኝም ፎዛን ማተን እኔ ብዙ ጊዜ ብርም ሳል ይዘኝ እኔ መኪናዬ ነዳጅ ፉል ከሆነ ስልክ ካለ ዛሴና አንዳንድ ጊዜ ምንድን ነው ይሄ? ይሄ መኪና የምታቆሙበት ፓርኪንግ ሎት ላይ የምትከፍሉትን ሁሉ አጥቼ ግራም ገባበት ጊዜ አለ። ብር ለካ ኪሴ መኖርንም አለመኖርንም አላቅም። ማለቁንም አላቅም እኔ መኖርንም አላቅም። ኪሴ ባዶ ሆኖ መኪናዬ ነዳጅ ከሆነ ቤቴ ይበላለሁ ቤቴ ይጠጣለሁ። እስኪ አሜን በል። አሜን። በርቼ ወጣለሁ። እና አንዳንድ ጊዜ ግራ ሲገባኝ ነው እንግዳ ምናምን ሲገጥመኝ መጋብዘው ሰው ሲኖረኝ ሳልይዝ ወጥቼ ከበር መለስ ብዬ ግራ ሲገባ ደውዬ እከሌ እኔ ያለው ብዬ ልጆችን መጣራበት ማጋጣም ይገጥሙኝ ያቃ ምን ላችሁ ነው ዋና ነገር ኤኒሞር በብር አልሆነም ደስታዬ ምንም በሌለበት ማይነጥፍ ደስታ ይህን ላይፍ ካያችሁት ይገባችኋል የመዝሙር ብር ያልደጋገፈው በብርና በሁኔታ በሞላ በጎደለ በመድራዊ ነገር እንደዚህ ምንድነው ቅስት እንደ ቅስት እንዲ አድርጎ ያላቆሙት ደስታ አሜን ፊትን የሚያበራ
የልብ ደስታ በፊት ይታያል እዚህ ጋር ጫረቃ ነው በቃ ፀሐይ ነው የሚሆነው ፀሐይ ወጣ ግንባር ላይ አሁን እናንተ ግንባራችሁ ላይ ፀሐይ ወጣ ነው ነው ማይ የልብ ደስታ ነው የሚያሳየው ፊትን የሚያበራ ከላይ የሆነ ዘላቂው ደስታዬ ምንም የማይነካው ቡራ አግዱሎብኝ አካውንት አግዱሎብኝ ሰይጣን የማይነካው ከፀሐይ በታች ሁሉ ነገር ይነካል ጠላት ቴሪቶሪ ነው ያለ ደስታችሁንና የሰላማችሁን ምንጭ ከላይ ከፀሐይ በላይ በአርያም ካረጋችሁ ግን ሰይጣን አይደርሰውም እዛ ሁሉ ጊዜ ደስተኛ ናችሁ ኖ ማተር ዋት ሁለተኛው ቁጥር እንደዚህ በጣም ታሪክ ያለው ቁጥር አይኖቼን ወደ ተራሮች ባነሳ መመኪያን ለማግኘት ለኔ የሚሳሳ እንዳንድ ጊዜ የምትወዷቸው ሰዎች እንኳን ተሸክመው ልካለሁ ወይ በቃ የሚሉት ልካለሁ አይደለም በቃ ከትከሻቸው የሚያወርዱን ጊዜ አለ ሰው ልካል ልክ የሌለው አምላክ ንጉሥ እግዚአብሔር አሜን ስለኛ የሚያስብ ስለኛ ግድ የሚለው እናት ልጇን እስከማትራራት ረሳዘን ትችላለችን እሷ አትረሳ ይሆናል እኔ ግን አንረሳሽም የሚል አምላክ በዚህ ኪዳን ከኛ ጋር የቆመ ጌታ እንደውም ያዝንልኝ ሲምፐታይዝ ሚያደርግልኝ ብላችሁ እኮ የሰውን ፊት ታያላችሁ ሁሉም ፊቱ ሰይፍ ሲሆን ታዝናላችሁ የባሰ ልብ ስብራት ነው የሚሆን እና ለአይን የሚሞላ ከቶ አንድም አላየው ይልቅ በአንተ ሆነ ልቤን ደስ የሚለው ስሙ ይባረክ ያ ጊዜ መቼም ጥሪ የነበረኝ ጊዜ ነበር ማለት ጥሪ ጌታ የጠራኝም ጊዜ ነበር እና የብዙ ሰዎች የቅርቤ ከምላቸው ጀምሮ የብዙ ሰዎች ፊት የከበደብኝ ጊዜ ነበር ለምን ከካሌጅ ተመርቄ እንደወጣሁኝ ነው ይህን ራእይ ተቀብያለሁ ሰው ሁሉ ደህና ኤንጂኦ ምናምን ፈልጎ ገብቶ ደህና ደሞስ ጓደኞቼ እንትን ሲሉ እኔ ይህንን ቪዥን እንትን ስለምል ቼ ስለማድረግ ትራንስፖርት እንኳን ይቸግረኝ ነበር ለምበላት ሽሮ ሰው ወዶ ፈቅዶ እንኳን ቢሰጠኝ በቃ ውስጤ እንዲ በዚህ ጉልበት በዚህ እድሜ በዚህ ጉልምስና አሁን እንዴት ነው እኔ እንትኖኝ ተጠግቼ ፋሚሊ ማስቸግሮ የሚለው በቃ ይተናነቀኝ ነው ፋሚሊ ወዶ እንኳን ቢሰጠኝ እግዚአብሔር ይባርከው ዛሬ እዚህ ወንድሜ ያለ ሳሚ ለዚህ ራእይ ባለ ውለታ ነው ሲያጨብጭቡልኝ ስሙ ይባረክ ያን ዘመን እየዘመር ነው አለፍ ነው ኢየሱስ ክርስቶስ እግዚአብሔር ጌታ ነው ጌታ ብር ባይዘት ልብን የሚያጽናና አይዞ ልጄ የሚል መዝሙር ይሰጣል ታልፏል እየዘመር እየዘመንን ያማረንን እየረሳን ረሃባችንን እየረሳን በግር መሄዳችንን እየረሳን የጎደለውን ነገር እየረሳን እየዘመርን በፕሬዘንስ ውስጥ ባለ ደስታ በሉና ውስጥ ባለ ደስታ እየተሞላ ሁሉን የሚያስረሳ የእግዚአብሔር ፕሬዘንስ ሃሌሉያ ና በስደት ምድር ላይ በደረቅ በረሃ ለአይን ተስፋ ሳይኖር ለጥምም ይሆን ውሃ ዙሪያ ሲጨላልም መጽናናት ሲሳነኝ በእንግድነት ሀገር ይሄ እንግድነት ዓለም ነው አይደል ያለ ነው የድንኳን ኑሮ በእንግድነት ሀገር ስራክ መዝሙር ሆነኝ ምንም አይደለም እኔ የተመቸኝ እጅ ስራ ድርጊት ማዳን መድረስ ፍቅር የሚያዘምረኝ የኢየሱስ ማንነት ነው የሚያዘምረኝ የጌታ ማንነት ነው የሚያዘምረኝ የንጉሴ የአባቴ ማንነት ፊቱን አይተን ዘምራለን እና የልቤ ደስታ
የልቤ ደስታ ኢየሱስ በገናይን ለያዘ ለቀኝ ለነፍሴ ኡላታ ኡላ ነፍሴ ኡላታ አድራለች በስም በዚህ መዝማሬ ተባረካችሁ if you want to say something please go ahead ብዙ ጊዜ እንግዲህ ጆዬ መዝሙሮችን ስዘምር ማለት በዘመርካቸው ዝማሬ የዘመርካቸውን ዝማሬዎች እኔም እየዘመርኩ በጉባኤም ላይውም በቤቴ ስዘምር አንድ ማረገው ለምምድ ምንድነው ሁሉ ጊዜ አንተም ትለዋለህ ይሄንንና የነበርክበትን ሲቹዌሽን ለማየት በጣም እንትላለሁ ማለት በምን አይነት ሁኔታ ውስጥ ሆኖ ነው የዘመረው ይሄን ስል በጣም ኃይሉ ይገናኘኛል ማለት ዝም ብለህ እንደማዘመረው ስለሚገባይ ማለት ነው ብዙዎቹ ህይወቴን የለወጡት ህይወቴን ያገኙ ዝማሬዎች የህይወት ዝማሬ ስለሆኑ ነውና የትውልዱም ደግሞ የትውልዱም ፊት ደግሞ ይሄን የሚያሳይ ነውና ይሄን መዝሙርም እንደ ሌሎቹ ዝማሬዎች በጣም የሚገርም ኮንቴንት ያለው ነው ለኔ ማለት ነውና አሁን ብቻ ሳይሆን በፊትም ይሄ ዝማሬ በጣም በልቤ ትልቅ ስፍራ አለውና እውነት ነው ቀድም ብለዋል ልክ ሃፒነስም ይለውና ጆይ የሚለውን ስትናገርና ብዙ ነገሮች ሃፕን አርገው ተደስተንባቸው የሆነ ዲስታንስ ያለ ነው የሚሄዱት ሁሉ ነገር ማለት ነው እንዳልከው ቀድም ከሰማይ በታች ያለ ነገር ሁሉ እስከ ተወሰነ ዲስታንስ ነው የሚሄደው ጌታ ግን ስታይ እግዚአብሔርን ስታይ ማለት ነፍሴው ላታድራለች በስም ሲል ስም የማንነት መገለጫ ነው ስለዚህ እግዚአብሔርን ማንነት ውስጥ የእግዚአብሔርን ማንነት በማየት ውስጥ የሚሆን ደስታ ግን የሚለዋወጥ አይደለም ምክንያቱም እግዚአብሔር አይደንቲቲው ወይም ማንነቱ ስለማይለወጥ ማለት ነው ስለዚህ ስሙን ስታስብ በስሙ ላይ ያለህን ልብ ስትቃኝና በጌታ ላይ ያለህን ልብ ስታስተካክል ስሙ ማንነቱ ስለሆነ ሁሉ ጊዜ የሱን ማንነት በማየት ውስጥ ደስታ አለ ኃይል አለ ጉልበት አለ መጽናናት አለ ማንነቱ ከሁሉ በላይ የሆነ ነገር ስለሆነ ማለት ነው አሜን ቁጥሮቹም ላይ እንደዚሁ ብዙ ጊዜ አይኖቻችንን በተለያየ ዘመን የተለያዩ ሰዎች ላይ አንስተናል በልጅነት በወጣትነት በጎልማሳነት በተለያየ እድሜ ላይ ማለት ነውና ልክ ዝማሬው እንደሚለው መቼም አይተነው የሆነ የደመነ ፊት ማናየው ጌታ ላይ ነው መቼም ማለት ነው ጉድፈል ላይ ለም ጌታ ሁሉ ጊዜ ተስፋን የሚያሳይ በራ የሆነ ፊት ያለው ጌታ ነው ለዛ ነው ተስፋችን የሚቀጥለው ጉልበት ምናገኘው የሚቀጥለውን ዲስታንስ ለመሄድ አቅም የሚሆነን እሱን ስናይ ነው እሱን ስናይ ምንም ተስፋ የሚያስቆርጥ ነገር ስለማይታይ ማለት ነው እግዚአብሔርን ስናየው ቀጥል ተሄዳለ ደርሳል ይቀርሃል የሚል ጌታ ነውና ይሄን ዝማሬ ሁሉ ጊዜ ሳስብ በቃ እያንዳንዱን ቃል ስለው እያንዳንዱን ቃል እየተረጎምኩ ነው ማየው ማለት በረምብ በቃ እያየሁት ነው መዘምረውና ይሄን ዝማሬ ስሰማ በጣም ትልቅ ኃይል ነው የሚሆንልኝ ምናልባት ይሄንንም እየሰሙ ላሉም ነው የምናገረው በተለያየ ሁኔታ ውስጥ ያሉ አሁን ሊሆን ይችላል ይሄንን ደግሞ ፕሮግራም ሲሰሙም ሊሆን ይችላል ተስፋቸውን በተለያየ ነገር ላይ ያስቀመጡ ደስታቸውን በተለያየ ነገር ላይ ያስቀመጡ የሆነ ነገር ሲሆን ደስ ይለኛል የሆነ ነገር ይሞላልኛል ይሄ ልቤ ክፍተት ይሞላል ብለው የሚያስቡና ምናልባትም አንድ ቀን ይሆናል ብለው የሚጠብቁ ሰዎችን ይሄን መልእክት ማስተላለፍ ፈልጋለሁ ደስተኛ የሚያረጋን ጌታ ነው በክርስቶስ ኢየሱስ ውስጥ ያለ ደስታ ነው ፍጹም የሆነ ደስታ የሚሰጠን እንጂ ገንዘብም ያልፋል ስልጣንም ያልፋል ያለን የትኛውም ነገር ያልፋል እግዚአብሔር ግን አልፍም ዘላለማዊ ማንንም አልሾመው ማንንም አይሽረው ደስታው ከሱ ዘንድ ከሆነ ሶርሱ የሚነጥፍ አይደለም አይገርምም የሆነ ጥሪ አሁን እየተናገርከ አንድ ጥሪ እንዳደርግ ይስማኛል በቃ የሆነ out there somebody ይሄንን show ያያለ ይሄንን መልእክት ያያለ so እንዳለ አንድ ወንድ ወይም አንድ ሴት እንዳለች በመንፈስ ይስማኛል ወይም ደግሞ multiple of them እንዳሉ ይስማኛል ወደ ክርስቶስ መምጣት የሚገባቸው ጌታ በቃ በርህራዬ ያያት ነፍስ እንዳለች በቃ በጣም ይስማኛል እና ምንድነው በጣም በጭንቀት ያለሽ ነፍስ ሰላም ያጣሽ በቃ ዲስተርብድ የሆንሽ እረፍት ያጣሽ እርካታ ያጣሽ ለሊቱ እንኳን በአልጋ ላይ ተኝተሽ ሚነጋይ ማይመስልሽ ከፍርሃት ብዛት የተነሳ ላብስም ምጥ የሚያረግሽ ምትንከባለ እንቅልፋት ተሽ በሚገባሽ በማይገባሽ የምትወራጭ ነፍስ አያለው በዚህ ሰዓት ላይ
ምክንያቱ ምን እንደሆነ አላቀም ግን በሚገባሽም በማይገባሽም በእንደ አይነት ውጥረት ውስጥ ያለሽ ነፍስ ወንድ ልትሆን ትችላለህ ሴት ልትሆኚ ትችያለሽ ብዙ ሰዎችም ልትሆኑ ትችላላችሁ for that matter ግን ጌታ ይሄንን ጥሪ እንዳደርግ መንፈስ ቅዱስ በውስጤ ይለኛል መጽሐፍ ቅዱስ ሲናገር ይላል እርሱ የሰላም አለቃ ስሙም ድንቅ መካር ኃያል አምላክ የሰላም አባት he's a prince of peace እሱ የሰላም አለቃ ነው ኢየሱስ ክርስቶስ የሰላም አለቃ ነው ሰላም አስከባሪ ነው እሱ በልባችን ውስጥ ገብቶ ሰላምና አረፍት የነሳንን ክፉን መንፈስ አባሮ የቆሸሸውን ህይወታችንን አጽድቶ አጥቦ ለሱ እንደሚሆን አርጎ እኛ በራሳችን መንጻትና መጽዳት አንችልም ሚያጸዳን ሚያጠበን ሚያነጻን እሱ ነው እሱ ነው ለዚህ ነው ቃሉ ላይ ሲናገር እናንተ ሸክማችሁ የከበደባችሁ ወደ እኔ ኑ ይላል ከነ ሸክማችሁ ነው ኑ ሚለው እኔ አሳርፋችኋለሁ ነው ሚለው ሸክማችሁን አራክፋችሁ ቀለል ቀለል ብላችሁ ነው አይልም ኖ ኖ ኖ ቀለል ቀለል ማረግ እኛ አንችልም ከነ ሸክማችሁ ኑ መድኃኒቱ እኮ እሱ ነው ሊያድነን የመጣው ከዚህ ሸክም ያድነን እሱ ነው ገላጋዩ እሱ ነው ሸክሙን የሚያራግፈው የሚገለብጠው እሱ እህቴ ሆይ ለምን ታለቅሻለሽ ኢቭን አሁን ቲቪውን እያየሽ የምታለቅስ እህት አያለሁ በመንፈሴ እያየሽ የምታለቅሽ ሴት አለሽ ግራ የተጋባሽ ሳምንቱን በሙሉ በብዙ ጭንቀት ውስጥ ነፍስሽ በሚገባም በማይገባም ነገር ተወጥረሽ በቃ የመጨረሻ ስቴፕ ላይ ደረሽ ሴት አለሽ ሳሎን ቤትሽ ቁጭ ብለሽ ቲቪ እያየሽ ይህን ፕሮግራም እያየሽ የምታለቅሽ ሴት ለምን አንድ የጭንቀት ሌሊት ታሳልፊያለሽ ወደ ክርስቶስ ነይ እርሱ ሰላም ነው ሰላሜን እተውላችኋለሁ አለ ጌታ በወንጌል ላይ ሲናገር ሰላሜን እሰጣችኋለሁ አለ ደግሞም እኔም እሰጣችሁ ሰላም ዓለም እንደሚሰጠው አይደለም አለ የዓለም ሰላም ቆይቶ የማይቆይ በእውነታዎች ላይ የተመረከዘ ነው የክርስቶስ ሰላም ግን ክርስቶስ ያንቺ ክርስቶስ ያንተ በመሆኑ አንቺ ደግሞ የክርስቶስ በመሆንሽ አንተ የክርስቶስ በመሆን ብቻ ያለቀ የተጠናቀቀ በሞላ በጎደለ ነገር ላይ የተመረኮዘ አይደለም እነዚህ ምርኩዞች ይወድቃሉ የማይወድቅ ምርኩዝ ኢየሱስ ክርስቶስ አሜን እዚህ ነይ እህቴ ነይ ይህን ጥሪ አደርጋለሁ ና ወንድሜ ወደ ክርስቶስ ና በዚህ ሰዓት እስኪ ሁላችሁም እጆቻችሁን ዘርጉ በጌታ በኢየሱስ ሰላም ለዚህ ቤት ይሁን ሰላም ለዚህ ነፍስ ይሁን ሰላም ለዚህ ነፍስ ይሁን ሰላም ለዚህ ህይወት ይሁን ሰላም ለዚህ ቤት ይሁን ሰላም ወደዚህ ቤት ይግባ የክርስቶስ ሰላም የእግዚአብሔር ሰላም ወደዚህ ቤት ይግባ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ወደዚህ ቤት ወደዚህ ህይወት ይግባ እህቴ ወንድሜ ነፍስህን ነፍስሽን ለጌታ ስጪ እኔ እጸልያለሁ እኔ የምለውን ከኔ በኋላ እጃችሁን ዘርግታችሁ ጸልዩ ጸልዩ አዎ አንቺን ነው የምለው አንተን ነው የምለው ጸልዩ ከኔ በኋላ ይህን ጸሎት ጸልዩ አንቺ ይህን ፕሮግራም ትከታተይ እያለቀሽ እያነባሽ ያለሽ ጸልይ የህይወትን ጌታ የሰላምን አለቃ ወደ ህይወትሽ ጥሪ አሁን በዚህ ሰዓት እኔ የምለውን ወደ ጌታ ጸልዩ እኔ እመራችኋለሁ ጸሎቱን እኔ እመራለሁ ከኔ በኋላ በሉ ጌታዬ እግዚአብሔር ሆይ የፈጠርከኝ እኔን አርገ የሰራኸኝ ወደዚችም ዓለም ያመጣኸኝ አንተነ እኔ በምድር ላይ የአጋጣሚ ክስተት አይደለሁም አንተ በቅድና በዓላማ ስለፈለከኝ ፈጥረኸኝ ወደዚች ዓለም አምጥተኸኛል ፈጣሪዬ ጌታዬ እግዚአብሔር ሆይ ይህ ሳይገባኝ በኃጢአት በዓለም በሰይጣን ተታልዬ ቆይቻለሁ ከዛሬ ቀን ጀምሮ ግን ሕይወቴን የሰላም አለቃ ለሆንከው ለአንተ ለክርስቶስ በፈቃዴ ሰጥቻለሁ ኢየሱስ አንተ የሕይወቴ ጌታ ነህ ኢየሱስ ክርስቶስን እግዚአብሔር አባባት ከሙታን አስነስቶታል
ኢየሱስ ጌታ ነው። እግዚአብሔርም ከሙታን አስነስቶታል። ክርስቶስ ሆይ ና ወደ ህይወቴ ግባ፣ ና ወደ ቤቴ ግባ፣ ና ወደ ህይወቴ ግባ፣ ና ወደ ቤቴ ግባ። የቤቴ አለቃ፣ የህይወቴ አለቃ፣ የኑሮዬ አለቃ፣ የትዳሬ አለቃ፣ የነገሬ ሁሉ አለቃ አንተ ሁን። በልቤ ዙፋን ላይ አንግሼሃለሁ። ለዘላለም ያንተ ነኝ። ያለፈውን ኃጢአቴን በደሌን ሁሉ ማረኝ፣ ይቅር በለኝ፣ በደም አጥበ አንጻኝ፣ ልጅ አርገኝ፣ በመንፈስ ቅዱስ ቀድሰኝ፣ በሕያው መንፈስ ሙላኝ። አሜን። ክብር ለጌታ ይሁን። እግዚአብሔር አመሰግናለሁ። ጌታ ሆይ ስለተቀበል አመሰግናለሁ። ስክሪኑ ላይ ባለ አድራሻ ደውላችሁ ኮሙኒኬት ማድረግ ትችላላችሁ። ዘጻት ቲቪ ፔጅ አለን፣ ፌስቡክ ፔጅ። በዛም ደግሞ ኢንቦክስ ማድረግና ኮሙኒኬት ማድረግ ትችላላችሁ። የኔም ደግሞ ፔጅ አለ፣ ዮሐንስ ግርማ በቅንፍ ጆኒ ብላችሁ በዚህ ፔጅ ኢንቦክስ ማድረግ ትችላላችሁ። በዚህ ፕሮግራም የተባረካችሁ ሰዎች፣ እግዚአብሔር የነካችሁ፣ አሁን ደግሞ የጸለያችሁ ሰዎች፣ ቀጥሎ ህይወትን እንዴት መምራት እንዳለባችሁ ከመጽሐፍ ቅዱስ አቅጣጫ የምታገኙበትን መንገድ እንመራችኋለን ማለት ነው። አንድ ጊዜ እስኪ እጆቻችሁን ዘርጉና ለመንፈስ ቅዱስ ሙላት ጸልይላችኋለሁ። እግዚአብሔር ሆይ መንፈስን በሙላት በእነዚህ ነፍሳት ላይ ላክ። በዚህ ሴት ላይ ላክ፣ መንፈስህን ላክ። የመንፈስ ቅዱስ ሙላት አሁን ይሆን። በዚህ ወንድሜ ላይ ላክ፣ በዚህ ቤተሰብ ላይ ላክ፣ ይህን ፕሮግራም በሚከታተሉ ላይ ሕያው የሆነውን መንፈስን ላክ። መንፈስን ትልቃለህ፣ ይፈጠሩማል፣ የምድርን እንፊት ታድሳለህ ተብሎ ተጽፏል። መንፈስህን ላክ፣ በሙላት ላክ። መንፈስ በሙላት ወደዚህ ቤት ይግባ። ስለገባ አመሰግናለሁ። እጅ ስለመጣች አመሰግናለሁ። በክርስቶስ ኢየሱስ ጌታ ስም አሜን። ዋ ቴንክ ዩ ጊቭ ዩ ፕሬይ። ሌላ አንድ ሰው ሃሌሉያ አሜን። ያው እንግዲህ ጆይ የዝማሪዎች በሙሉ ህይወት አለባቸው፣ ግልጽ ነው። የሚዘምረው ሰው ሁሉ ይሄንን ያውቃልና ይሄንን መዝሙር ስዘምር አንድ የሚገባኝ ትልቁ ነት አለ። I am no more in danger. Wow. No more in danger ማለት no more in danger. Yes. ሰዎች ብዙ ጊዜ እኔ አስባለሁና አሁን በመድር ላይ የሚኖሩ ሰዎች በሙሉ የሚያልፉበት በጣም ከባባድ ሆኑ መከራዎች ኖራሉ። በጣም ከባባድ ሆኑ የማይታለፍ የሚመስሉ ነገሮች አሉና እኔ ማልፍበትን ነገር ስለማቅ፣ እንዴት እንደምወጣው ስለማቅ፣ ሰው ጌታ ሳይኖረው እግዚአብሔርን ሳያውቅ እንዴት ነው ይሄንን የሚያልፈው ላሉ። በጣም ኢትስ አሜዚንግ ለኔ። ጌታ ሳይኖረው ሰው፣ ይሄ ሰላም ሳይኖረው ሰው እንዴት ነው የሚያልፈው ላሉና ምናልባት ለዛ ይሆናል ሰው ሱሳይድ የሚያረገው። ይሄ ሰላም ስለሌለው ይሆናል ሱሳይድ የሚያረገው፣ ራሱን የሚያጠፋው። የሚያረገው ነገር ስለሚጠፋበት ሊሆን ይችላልና ለኛ ግን እንዲህ አይደለም። እርፍ የምንልበት ጌታ አለ። ደስ ብሎን የምናድርበት ጌታ አለ። አላላባሲማ እነት አንዳንዴ የሆኑ በጣም የሚያሳስበኝ ነገር ይኖርና ለሊት ከንቀልፍ ልነሳ ይችላል እና ተመልሼ እንድተኛ የሚያረገኝ ጌታ አጠገቤ መሆኑ ነው። እነት በትዳሬ ላይ ጌታ ስላለ፣ በጓደኞቼ ላይ ጌታ ስላለ፣ በፋሚሊ ላይ ጌታ ስላለ እና ኢየሱስ ጌታ ነው ያለን ነገር በጣም ትልቅ ነገር ነው። እነት በሰላም ተኝቶ ማደር በጣም ትልቅ ነገር ነው። በምንም ዋጋ ገስታችሁ የማታገኙት ማለት ነው። እና we are no more in danger ስላችሁ ይሄን ስለማውቅ ነው። እና I always declare this ምንም በሚሆንበት ጊዜ ጌታ አለ። ኢየሱስ ጌታ ነው። ኢየሱስ ጌታ slave to fear. I am a child of God. I'm no longer slave to fear. I am a child of God. Come on, once more. I'm no longer slave to fear. Oh, I am.
ጋር አያይዝ ያንድ ነገር ብቻ አልበልና ጻፍሳለ መዝሙር ለኛ ምን ዘምረው መዝሙር አይደለም ያው እንግዲህ እንዳደግንበት አባታችንም ያያየን እንዳደግንበት መዝሙር ዝም ብሎ መዝሙር አይደለም የቃላት ግጥምጥሞሽ ደሞ ግጥም አይደለምና እየዘመርን ያለፍናቸው ዘመናቶች አሉ ከዚህ በኋላ ምን ቀጥላለንና በገናይን ላንሳልቀኝ ለሲል ጆዬ በቃ የሚገባይ ነገር አለ በእግዚአብሔር ፊት ዘምረን ምን ወጣው ነገር አለ እነት አንድ አንድ በጣም ጸልይና ማለት ነው የአምስት ደቂቃ መዝሙር ግን ያሻግረኛል እነት የአምስት ደቂቃ መዝሙር የአምስት ደቂቃ አምልኮ ማለት ነውና እንዴት የታደለ ትውልድ ነው የትውልድ ዘምሮ የሚሻገር ኢየሱስ ጌታ ነው ቴንክ ዩ